ቅዱስ ያሬድ ማህሌታይ፣ ቅዱስ ያሬድ የዜማ ሰው፣ ቅዱስ ያሬድ እንደዚህ ነውና ስቴሪዮታይፕ አድርገነዋል። ቅዱስ ያሬድ ግን በጣም ጥልቅ የፍልስፍና መሰረት ያላቸው በጣም በርካታ መጻሕፍት የጻፈ የተለየ አስተሳሰብ የትምህርት ሁሉ አደረጃጀትን ቅርጽ ያመጣ በተለይ ደግሞ ቤተክርስቲያን በእውቀትን በማምረትና በመፈብረክ ላይ እንድትሰማራ ያደረገ የቤተክርስቲያንንም ቅርጽ የኢትዮጵያንም ቅርጽ የለወጠ ኢትዮጵያ ከቀደመው ጊዜ ጀምሮ እንደሚታወቀው ከህገ ልቡና ጀምሮ እግዚአብሔርን ተቀብላ የኖረች አገር ነች። በአምልኮ ስርዓት ውስጥ ያለች አገር ነች። ከዛ ዓለም ቆይቶ ኦሪትን ተቀብላለች። ከዛ ደግሞ አዲስ ኪዳን ስትቀበል መጀመሪያ ከነገስታቱ ለምሳሌ ከምስራቅ ሰብአ ሰገል የምንላቸው ሲሄዱ ጀምሮ ባዜን የሚባለው ንጉሥ ሁሉ ሄዶ ቦታው ላይ ክርስቶስ ሲወለደ የነበረ እንደዚህ የተቀጣጠለ የመጣ ምንም አዲስ ነገር ያልመጣባት ሀገር ከህገ ልቡና ጀምሮ ተያይዞ የመጣ ፍልስፍና የፍልስፍና መሰረት ያላት በእምነት ላይ በሃይማኖት እንደዚህ የተሰራች ሀገር ነች። ይህንን ቅዱስ ያሬድ በጣም የሚነሳበትና ቅዱስ ያሬድ በጥልቅ የሚዘከርበት ምክንያት ለምሳሌ እስከ አምስተኛው ክፍለ ዘመን ድረስ ዘጠኙ ቅዱሳኖች እስከመጡበት ድረስ የእነሱ ራሱ በጣም ደስ የሚል ታሪክ አለው። በኬልቄዶን ጉባኤ ላይ ሲለዩ በደረሰባቸው እንግልት፣ ሞት፣ ስደት፣ መከራ ምክንያት ወደሚመስሏቸው ወደ ኢትዮጵያ ሄዱ ነው የሚለው። ወደሚመስሏቸው ይሄን ያስ ከቅዱስ ያሬድ በፊት የነበሩት ቅዱስ ያሬድ መጣ። አሁን ቅዱስ ያሬድን አንጓል እናደርገው እንችላለን። እዚህ ጋር ከቅዱስ ያሬድ በፊትና ከቅዱስ ያሬድ በኋላ፣ ከቅዱስ ያሬድስ በኋላ ምን ሆነ? ከቅዱስ ያሬድ ደግሞ በኋላ የማይመስሏቸውንም የሚቀበሉ ህዝቦች ተፈጠሩ። መጀመሪያ የሚመስሏቸውን በእምነት በሃይማኖት የሚመስሏቸውን ግን የእነሱ ትውልድ ዘር ያልሆኑ ስጋቸው ያልሆኑትን ከእስያ ከሮም ከተለያዩ ሀገሮች የመጡ ቅዱሳኖች ናቸው። እነዛ ብዙ ሰዎችን በነገራችን ላይ አብረው ተከትለዋቸዋል። ዘጠኝ ስለሚባሉ ነው ዋናዎቹ ናቸው አባቶቹ። ከዛ ላይ ቅዱስ ያሬድ ከመጣ በኋላ የመጽሐፍ ትርጓሜ በጣም በብዛት ወደ ኢትዮጵያ የተረጎመበት ነው። በዘጠኙ ቅዱሳኖች ገዳማትና እንትኖች የተስፋፉበት ነው። የገዳም ህይወት በጣም ስርዓተ ምንኩስና በደንብ የተስፋፋበት ነው። ብዙ ስራ ሰርተዋል። እንደዛም ግን ሆኖ አለም የለም የማትለው አይነት አስተምሮ ነው የነበረው። ማለት አለ ግን ለውጡን የማታይበት የነበረ ነገር ነው። ቅዱስ ያሬድ ግን ሲመጣ ምንድን ያደረገው እነሱ ያስተማሩትን ወንጌል፣ እነሱ የሰበኩትን ትምህርት ወንጌሉን ይዞ ትራንስፎርምን ያደረገው ቀይሮታል። እሱ በምንድን የቀየረው ሲግኒፊካንት ፎርም ይባላል በቲያትር ውስጥ በዛ ውስጥ ነው ያለው ይሄ ተርም። ሲግኒፊካንት ፎርምን ያመጣው ለምሳሌ ያህል ወንጌል ሲሰበክ ኖሮ የምታውቀው ወንጌል አለ። ወንጌልን ግን በሌላ ቅርጽ ማለት በስነ ትርጓሜ አላቀው፣ በዜማ ቅርጹን ቀየረውና የተለየ ፎርም ሰጥቶት ዴብዝ ሰጥቶት ትልቅ የፍልስፍና መሰረት ላይ አደረገውና አዜመው። ያ የእሱ ድርሰቶች ምንድን ናቸው? ከኢትዮጵያውያን ባህል ጋራ፣ ስነ ልቡና ጋራ፣ ማህበራዊ ህይወታችን አደረጃጀታችን ጋራ እንዲሁም ኢትዮጵያዊ እውቀት ጋር ኢንዲጂነስ ኖሌጅ የምትለው ጋር ከእሱ ጋር አብሮ ሰፋው፣ ኮንቴክስቹዋላይዝ አደረገው መጽሐፍ ቅዱስን። ከዛ ላይ እኛ አውቶማቲካሊ ኦርቶዶክስ ስትሆን ከዛ በኋላ እኮ ኦርቶዶክስ ስትሆን አውቶማቲካሊ ኢትዮጵያዊ ትሆናለ። ኦርቶዶክስ ያልሆነ ኢትዮጵያዊ አይደለም ማለት አይደለም፣ ግን ምን መሆን አለበት መሰለ ቅዱስ ያሬድ በዚህ ላይ የሰራው በሰዎች ላይ የሰራው አስተሳሰብ በዚህ መንገድ መጽሐፍ ቅዱስ ገባል። መጽሐፍ ቅዱስ ውስጥ ያለው ሰብአዊነት ነው። ሰዎች አስተሳሰብ ላይ የሚገርም ነገር ለውጥ ሰርቷል። ማህበራዊ አደረጃጀታችንን አደላድሎታል። ስነ ልቡናችንን አረጋግቶታል። ስክን ያለ ማህበረሰብን የፈጠረው። ከዛ በኋላ ምንድነው የተፈጠረው ትልቁ ነገር? እሱ ከመጣበት ዘመን ጀምሮ እስከ ዘጠነኛው እስከ አስረኛው ክፍለ ዘመን ድረስ የኢትዮጵያ ወርቃማ ዘመን ነበር። ያን ወርቃማ ዘመን የፈጠረው እሱ ነው። ከወርቃማ ዘመኖቹ ትርፋቶች አንዱን ብቻ መጥቀስ ይበቃል። ቀደም ሲል ወደሚመስሏቸው ኢትዮጵያውያን ተሰደው መጡ ይላል አለ ዘጠኝ ቅዱሳኖች። ከቅዱስ ያሬድ በኋላ ግን በሃይማኖት የማይመስሉንም
በዘር ባህረግ የማንገናኝ ትውልዶችም ወደ ኢትዮጵያ መጥቷል። የእስልምና መጣጥ እንደዚህ ነው። ቅዱስ ያሬድ ከተነሳ ከጥቂት ዓመታት በኋላ ነው እስልምና ወደ ኢትዮጵያ ውስጥ መጣው። ሲመጡ ሰብአዊነትን ስለነገራቸው ያ ማህበረሰብ፣ በተለይም ደግሞ የሰሜኑ ክፍል በጣም ፋናቲክ ኦርቶዶክስ የነበረበት ዘመን ነው። ግን በሃይማኖት አትመልሱ አትመስሉንም ብለው ያባረሯቸውን ሰዎች በሃይማኖት አትመስሉንም ብለው ኢትዮጵያን አላባረሩም። ያንን ስነ ልቡና አደረጃጀት ፈጥሮ ነበር። በቅዱስ ያሬድ ትልቁ ተጽዕኖ ይሄ ነው። ቅዱስ ያሬድ ያ ባይኖር ኖሮ እስልምና እኛ ሀገር የሚገባው እንደሌላው ዓለም በጦርነት ነበር ማለት ነው። በሰላም እስልምናን ተቀብለን ማምለኪያ ስፍራ ሰጥተን እስልምና እዚህ የተመለከ ክርስትና እዚህ የተመለከ አብሮ የኖረ ይሄ በዓለም ላይ የለም። ይህን ያመጣው የቅዱስ ያሬድ አስተምሮ ነው። ትልቁ ነገር የሚነሳው ሌላው የኤስቴቲክስ እኛ ስነ ውበትንና ኤቲክስን በጣም ለይተን የምናቅ ማህበረሰቦች ነው። ይህን ያመጣው የቅዱስ ያሬድ ፍልስፍና ነው። ቅዱስ ያሬድ ስነ ውበት ያለውን አስተሳሰብ ትውልድ ፈጥሮልናል። ስነ ምግባርም ያለውን ፈጥሮልናል። ምዕራባውያኑ በጣም የሚቸገሩበት በጣም በርካታ ጽሁፎቻቸውም ላይ ይጠቀሳል። እንደውም ምን ይላል በጣም የፍልስፍና የስነ ምግባር አባት የሚባለው ሰውዬ ሁሉ ሪቪው ያደረጉ የሱን ጽሁፎች አርስቶትል እንኳን በስነ ምግባርና በስነ ውበት መካከል ያለው ልዩነት ስቲል ኮንፊውዝ አድርጎታል ብለው ይገልጻሉ። ተዘበራርቆበታል ይላል። እኛ ስነ ውበትና ስነ ምግባር አይዘበራረቅብንም ኢትዮጵያውያን። ይህን ያደላደለው ማን ነው? ማህበራዊ ህይወታችን ውስጥ ቅዱስ ያሬድ ነው። በዚህ ውስጥ የተሰራች ኢትዮጵያ ስለሆነ እሱን የጠየቀኝ ለኢትዮጵያ ምን አድርጓል ስትለኝ ይችን ኢትዮጵያ ፈጥሮልናል ዛሬ የምናያትን። ቅዱስ ያሬድ ባይኖር ኖሮ የቅዱስ ያሬድ የፍልስፍና መሰረት ላይ የቆመች ኢትዮጵያን ባናይ ኖሮ ኢትዮጵያ ቅርጿም ሌላ ነው የሚሆነው። እኛም ሌላ ሰዎች ነን የምንሆነው። አገር እግዚአብሔር ሰርቷል። ለሰው የምትሆን አገር ፈጥሯል። ቅዱስ ያሬድ ለሰው መኖሪያ የምትሆን እኛ አሁን ዛሬ ጊዜ ለሰው መኖሪያ የሚሆን ቤት መስራት ያቅተናል አደለ? ስለዚህ ለሰው መኖሪያ የሚሆን እግዚአብሔር የሚኖርበት በቃል ኪዳኑ መሰረት እንዲቀጥል ያንን ሀገር የሰራልን ቅዱስ ያሬድ ነው። ስለዚህ አገር እግዚአብሔር የምትባለው የአስራት ሀገር የምትባለው በዚህ የምትባለው ቅዱስ ያሬድ ያንን ነው ከፍ አድርጎ ኢትዮጵያን አሁን ባለችበት ደረጃ የሰራልን። በነገራችን ላይ እንዳትወድቅም አድርጎ ነው የሰራት። በሌላው ነገር ሁሉ ፈርሰን በዚህኛው ስለማንፈርስ ቤተክርስቲያን ስንገናኝ እንታረቃለን። በፖለቲካው ፈርሰን በማህበራዊታችን ግን ምንም ልታፈርሰው አልቻልክ። በእቅድ በፕሮጀክት ተነድፎ ተሰርቶ እንኳን ኢትዮጵያ ልትፈርስ አልቻለችም። ምስጢሩ የቅዱስ ያሬድ ፍልስፍና ሰፍቶታል፣ እንዲህ ሰፍቶናል። ስለዚህ እኔ አብዝቼ ስለ ቅዱስ ያሬድ ስናገር ማንም ሰው ክርስቲያን ኦርቶዶክስ እንዲሆን አይደለም የምፈልገው። ቅዱስ ያሬድን ማወቅ ቅድስት ቤተክርስቲያንን ማወቅ ነው። ቅድስት ቤተክርስቲያንን ማወቅ ደግሞ ታሪክን ማወቅ ነው እና እንደ ድል አልሆነም እንጂ ታሪክና ፍልስፍና ማስተማር የነበረባት አርት ማስተማር የነበረባት ቤተክርስቲያን ነች። ይሄን ከእጇ ስለወጣ የዌስተርን ኤጁኬሽን ሲስተም የምዕራቡ የትምህርት ስርዓት መጥቶ እንደ ደለል ተኝቶበት ታሪካችን በየጊዜው ማኒፕሌት ይደረጋል፣ በየጊዜው ይዘበራረቃል። ወጥ የሆነ ታሪክ፣ ወጥ የሆነ ፍልስፍና፣ ወጥ የሆነ የስነ ልቡና፣ የስነ የማህበራዊ አደረጃጀት፣ የስነ ምግባር ወጥ የሆነ የቅርጽ የፈጠረልን ቅዱስ ያሬድ ነው። በነገራችን ላይ አንደኛ የምናብ ርቀቱ ቅዱስ ያሬድ እዚህ ተቀምጦ ሰማይን ይጎበኛል እኮ። እዚህ ተቀምጦ ከመላእክት ጋር ያዜማል። እዚህ ተቀምጦ ከቅዱሳን ሰማዕታት ከአራቱ ካህናት ሰማይ ጋር ሁሉ ያመሰግናል። ተነጥቆ ሄዷል ቅዱስ ያሬድ እንላለን። ግን ዝም ብለን አሁን ለእኔና ለአንተ ንግግር ሰዎችም እንዲረዱት እናስብ። የምናብ ርቀቱ ቅዱስ ያሬድ የትኛውም ቦታ ይሄዳል። በአይን ህሊና፣ በእግረ ህሊና፣ በእግረ ልቡና የምንላቸው ነገሮች እኛ እኮ ከተዘጋ ቤት ውጭ ያለውን አውድ ተረድተን አይደለም እዚህ የምናወራው። በጣም ደስ የሚለኝ ነገር ቅዱስ ያሬድ ቁጭ ብሎ ዋይ ዜማ የሚለውን ዜማ ነው መጀመሪያ ዜማው። ዋይ ዜማ በሰማይ መላእክት ቅዱሳን እንዘይ ሁሉ ቅዱስ ቅዱስ እግዚአብሔር ጸባኦት ፍጹም ሰማያት ወምድረ። ምን አይነት የሚገርም ዜማ ነው! ከሰማይ መላእክት እግዚአብሔርን ሲያመሰግኑት ሰማሁኝ ብሎ አዚሟል። ሲያዜም ድርሰቱን ጽፎ አይደለም። ከዛ ዜማውን ደግሞ ይሰራ ዜማ አቀናብሯል። ይኸውልህ ምን አለ መሰለህ፣ ለምሳሌ አንተ በደንብ እንደምታውቀው እንደምትረዳው አንድ ድርሰት ይጻፋል፣ ዝሩ ነው። ከዛ ወይም ደግሞ ግጥም ነው እንበል። ሲዜም ግን የግጥም ዜማ ሆኖ እንደገና መደራጀት አለበት። ቅዱስ ያሬድ እንደዚህ ነው የሚያደርገው። ስለዚህ የዜማ አፈጣጠሩ ራሱ በአንድ ጊዜ
የአምስት የስድስት ሰው ነገር ነው አንድ ጊዜ የሚወጣው ማለት ነው። ጊዜ ወስዳል አይደል? አንድ ዘፈን ለመስራት እኮ አንድ ዜማ ለመስራት ሁለት ወር ሶስት ወር እሱ እዛው ጋር አይቶ ነው ዋይ ዜማ ዘሰማ ኩ በሰማይ መላእክት ቅዱሳን ሲል እዛው ጋር ነው የሰማው። በምናቡ ነው ያያቸው ዜማውን ነው የሰማው። እንዴት ሰማው? ይሄ መጠናት አለበት። አየው በጣም በጣም ረቂቅ ነው። ሰው እንዴት እዚህ ተቀምጦ የመላእክት ዜማ ይዘማል? ይሄ አንዱ ነው። ሌላው የመጀመሪያ ዜማ የተገለጸለት አርያም የምትባለው ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ቀዳሚ ዜማ እሱን ነው ያዜመው። ከዛ እንግዲህ አልተቀበሉትም። በጣም ብዙ ክርክር፣ የተለያየ ነገሮች እነሱ ነበርና እንደሚባለው ለማሳጠር ያህል ከአጼ ገብረ መስቀል ጋር ሆኖ ዘበመስቀሉ ተቀንዶ የሚል ልክ እዛ ጋር ሲከራከሩት ካህናቶቹ በአንድ ቦታ እንደዚህ ሆነው እስቲ ዜማውን እንስማው ዜማውን እንየው እስቲ እንመርምረው ብለው እየተከራከሩ ባለበት ሰዓት እሱ ከእነሱ ጋር የለም። እሱ አክሱም ጽዮን ጉላት ላይ ጌታን ተሰቅሎ አየው ነው የሚለው። ይሄ ጥልቅ ነው በጣም እና በዜማ ነው የገለጹ ይህንን ስሜቱን። አየው ዘበመስቀሉ ተቀኖ ተሰብከ በነቢያት መላእክት እንደዚህ ብሎ ነው የሚቀጥለው። ያችን ድርሰት እዛ ጋር ደርሳት ያች ብቻዋን ሁለት ወር ትፈጃለች ወይም ሶስት ወር። ጥሩ ሙዚቃ አቀናባሪ ካለ ዜማ አቀናባሪ ካለ በአንድ ጊዜ ነው የሚደርሰው። ከዛ ላይ ተቀበሉት። ያው የመንፈስ ቅዱስም ጸጋ አለው እሱና ተቀበሉት። ወደ እንትን ሲገባ ወደ ክርክሩ እንትን ሲባል አይ አሰናብተኝ እኔ በብህቱና በምናኔ መኖር ፈልጋለሁ ብሎት ከእሱ ጋር ከራቀ በኋላ ከሄደ በኋላ ከአጼ ገብረ መስቀል ከተለየ በኋላ ቀጥታ ጽዮን ሊሰናበታት ገባ። ሲያዜም ከምድር አንድ ክንድ ከፍ አለ ይላል። የምር ነው ነግርህ። እንግዲህ አይን ይፈልጋል ማለት ነው አይደል? ሲያዜም ከምድር ከፍ ብሎ ነበር አላለም ነበር? አይን ይፈልጋል፣ ልብ ይፈልጋል፣ ህሊና ይፈልጋል። ይህን ግን በስንክሳር ላይ ተጽፎ ግንቦት 11 ላይ ከትበውታል። ስለዚህ የቅዱስ ያሬድ ዜማ መጨረሻ ላይ እንዳልከው ሲሄድ የደርሳት ይች ነች። በነገራችን ላይ ሲሄድ በዜማ ነው እየተነጋገረ ሲሸኙትም፣ ተማሪዎቹ ሲሰናበታቸውም፣ ሲያወራም በዜማ ነው እና እንደውም እኮ ምን ይላል መሰለ፣ እባክህን ይህንን የፈጠራ ማዕበልህን አስታክስልኝ ብሎታል እንደ ቅዱስ ኤፍሬም። ምክንያቱም በየጊዜው ክሬቲቭ ነው በጣም እና ያችን ዜማን ያዜመው። ከዛ በኋላ እንግዲህ ወደ አሁን ዛሬ ወደምንነጋገርበት ወደ ጋይንት ወደ ጸለምት ነው የወጣው እና ትላልቆቹን ድርሰቶች እዛ የደረሰው ለምሳሌ ምዕራፍን እዛ የደረሰው እና ይህን ይመስላል። ለማሳጠር ያክል ነው። በስራዬ አርክቴክት ነኝ። ቀደም ብሎም በማስተማር ስራ አዲስ አበባ ዩኒቨርሲቲ ላይ ለረጅም ጊዜ ቆይቻለሁኝ። በቅርቡም አንድ ሶስት አመት የኢትዮጵያ አርክቴክቶች ማህበር ምክትል ፕሬዚዳንት ሆኜ ሳገለግል ቆይቻለሁ። ከዚህ ፕሮጀክት ጋር እንግዲህ የተገናኘ ነው እዛ ሆነን ነው። ለዚህ ፕሮጀክት የተቋቋመው ኮሚቴ አብይ ኮሚቴ የህንፃ ዲዛይን ለመስራት ፈልገው የኢትዮጵያ አርክቴክቶች ማህበር ጋር መጡ። እኛም የቅዱስ ያሬድ የሰጠውን ያደረገውን አበርክቶ ያህል ትልቅ ተቋም እንደሌለው ትልቅ መታወሻ እንደሌለው እንድንቆጭ ነበረ በአጋጣሚ። ስለዚህ ያንን ሀሳብ ወስደን አስፋፍተን በኢትዮጵያ አርክቴክቶች የዲዛይን ውድድር መወዳደሪያ መስፈርት ባይሎ አለው አሶሴሽኑ። በዛ ባይሎ መሰረት በውድድር ቢሆን የተሻለ ፈጠራ ስራ ይመጣል ብለን ሀሳቡን ወስደን ላውንች ያደረግን። ብዙ ቢሮዎች፣ ከአስር በላይ ቢሮዎች፣ ትልልቅ ኮንሳልታንቶች ተሳተፉ። ሳይቱን ሄደው አይተው የመስራ ፕሮግራሙን ውስጥ የተፈለገውን የተጠየቀውን ነገር አጥንተው ከሁለት ወር በላይ የወሰደ ጊዜ ወስደው ስራቸውን አቀረቡ። የዚህ የፕሮጀክት ስራ ሁለት ክፍል ነበረው። አንዱ 6.5 ሄክታር አካባቢ ስለነበረ መሬቱ ማስተር ፕላን ወይም መሪ ፕላን ይፈልግ ነበር። ህንፃ በተለምዶ በየቦታው መሬት ሲገኝ ይሰራል፣ ግን ይሄ
ሰፋ ያለ ቦታ ነው። ከገዳሙ ከፍ ብሎ ያለ ከከተማው ውጪ የሆነ ቦታ ነው። ስለዚህ በጣም በጣም ጥሩ ስራ እንዲሰራ ማስተር ፕላን ቢኖረው ውድድሩ ያናካተት ነበር። በሁለተኛ ደረጃ ደግሞ ውስጥ ያሉትን ህንጻዎች ዲዛይን ማድረግ ነበር። በዚህ መሰረት አሸናፊ ተመርጦ ስካይላይን አርክቴክትስ ኢንጂነርስ የሚባል ኮንሳልታንት አሸንፎ የመጀመሪያው ዲዛይን ተመርጦ ይገኛል። ከዛ በኋላ እንግዲህ በኢትዮጵያ አርክቴክቶች ማህበር ምክትል ፕሬዚዳንትነቴ ወይም በዳኝነቴ ዳኛም ነበርኩ እዚህ ፕሮጀክት ውስጥ ሳይሆን ጥሩ ነገር ስላዩ እንደው አብረህን ብትቀጥል ይሄን ነገር ትንሽ መስመር እስከሚይዝ ብሎ ኮሚቴው የቴክኒካል አድቫይዘር አድርጎኝ በመጠየቁ እኔም እንግዲህ ያለኝን ብሰጥ ለቅዱስ ያሬድ ከኔስ ቢጀምር ብዬ ሙያዊ አስተዋጽኦ ለማድረግ ተቀላቅያለሁ። አሁን ምንድነው የተሰራ ያለው? እንግዲህ ማዕከሉ ዝርዝር ዲዛይን ገና ይቀራል። በውስጡ ምን ምን ይዛል እንዳልኳችሁ መሪ ፕላን ኖሮት ቤተክርስቲያን አለ። ህንጻ ቤተክርስቲያን ታላቅ የሆነ በቅዱስ ያሬድ የሱን ሌጋሲ የሱን አስተዋጽኦ በሚመጥን መልኩ የሚሰራ ታላቅ ቤተክርስቲያን ይኖራል። በሁለተኛ ደረጃ የአብነት ትምህርት ቤት ይኖራል። የአብነት ትምህርት ቤቱ ራሱ የተደራጀ የትምህርት ስርዓቱ በደንብ ተቀርጾለት ከሌሎች ሰሜን ውስጥ በሀገራችን ውስጥ ካሉ የአብነት ትምህርት ቤቶች ጋር የተቀናጀ ግንኙነት ያለው በዘመናዊ ዩኒቨርሲቲ ብለን እንደምናስበው የጥንት የቀደመ እውቀት የቅዱስ ያሬድ ጥበብ በሙዚቃም በድርሰቱም በዜማም በሁሉም ነገር ለሌሎች የሚደረስበት ትልቅ የአብነት ትምህርት ቤት ይኖራል። ከመንፈሳዊ አገልግሎቱ ላይ ቀጥሎ ከዚሁ ከአብነት ትምህርት ቤቱ ጋር የሚሄድ ቤተ መጻሕፍት ይኖረዋል። አሁንም የቅዱስ ያሬድን ጥበብ እውቀት ማንበብ መመራመር የሚያስችል ይሆናል ማለት ነው። ሶስተኛው ሙዚየም ይኖረዋል። እንግዲህ ከቅዱስ ያሬድ ስራዎች ጋር ብዙ ቅርሶች አሉ። በሀገር ውስጥም ከውጭም ተሰባስቦ መጥቶ እዚህ ታላቅ ሙዚየም ውስጥ ይቀመጣሉ ተብሎ ይጠበቃል። እንግዲህ እነኚህ ነገሮች በመኖራቸው ደግሞ ማዕከሉን የምርምርና የልህቀት ማዕከል ያደርገዋል ማለት ነው። የሃይማኖታዊም ይሁን ታሪክን ጥበብን በደንብ ለኢትዮጵያ ላለው እና ለሚቀጥለው ጄኔሬሽን ማስተላለፍ የሚቻልበት እውቀት የሚገነባበት ምርምር የሚደረግበት ማዕከል ይሆናል። ከዚህ በተጨማሪ እንግዲህ ተማሪዎቹ የሚሆኑ በማስተማር ላይ ያሉት ሊቃውንቶች፣ አባቶች የሚኖርበት ዶርምተሪ መኖሪያ ይኖረዋል። መመገቢያ አዳራሾች ይኖሩታል። የእንግዳ ማረፊያም ይኖረዋል እያለ እንግዲህ ወደፊት ይሄ ገንዘብ ሲገኝ ደረጃ በደረጃ እየተገነቡ ሄዶ የቅዱስ ያሬድ ከተማ የምንለው ትንሽ ትንሽ የመንደር የመፍጠርም ይሆናል። ለአካባቢውም ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። እግዚአብሔር ፈቅዶ ከተሰራ በእደ ጥበብ ላይ ያሉ መስቀል፣ መቋሚያ፣ ሌሎች መገልገያ የሆኑ ብራና ይህን በዘመናዊ አድርገው የሚሰሩ አካባቢው ላይ ሌላ አይነት ዴቨሎፕመንት ሳይመጣ ማዕከሉንም እየጠቀመ ለቱሪስት እግረ መንገዱን ደግሞ አገልግሎት የሚሰጥ ሁኔታ ይፈጠራል ብለን የምናስበው። ያለው ይሄ ነው። እንግዲህ ወደፊት እንዴት ይሄዳል የሚለው የገቢ አሰባሰብ የራሱ ስርዓት እንዲኖረው ጠንከር ባለ ሁኔታ ለሕዝብም ግልጽነት ባለ ሁኔታ የሚሰራ የገቢ ማሰባሰቢያ ፕሮግራም ወይም ምንድን ነው እንደ ማኑዋል ነው የምንለው ደንብ ነገር እየተዘጋጀ ነው። ይህ አንዱ ሲሆን፣ ሁለተኛ ፕሮጀክቱን በዘፈቀደ እንደዚህ ትንንሽ ህንፃዎች እንደሚሰሩት ሳይሆን የህንፃ የግንባታ ማስፈጸሚያ የፕሮጀክት ማስፈጸሚያ ጽህፈት ቤት ይኖራል። ያ ጽህፈት ቤት በባለሙያዎች የተደራጀ ይሆናል። ገቢ ማሰባሰቢያውም ኦርቶዶክሳዊ ብቻ አይደለም። ይሄ የኢትዮጵያ ፕሮጀክት ስለሆነ መላው ኢትዮጵያ እና ሌሎች የሚደግፉት ነው ብለን ተስፋ እናደርጋለን። የዝርዝር ዲዛይኑ ይጠናል። እነኚህ ተቋማት ይመሰረታሉ። በዚህ መሰረት ፕሮጀክቱ ይጀመራል ብለን ከእግዚአብሔር ጋር እንጠብቃለን። እኔ እንግዲህ ስለ ቅዱስ ያሬድ ከኔ የበለጠ
በሪሰርቹም ላይ ያሉ እንደሞ በጣም ትልቅ አበው ሊቃውንቶች ብዙ እኔ ማላቀው ነገር ራስዎ ሆነ እየተማርኩ ነው። ቅዱስ ያሬድን በአንድ ነገር ብቻ መግለጽ አይቻልም። ፈላስፋም ነው፣ ጥበበኛም ነው፣ የዜማም የድርሰቱም የብዙ ነገር ሊቅ ነው። ዜማውም እንግዲህ የሚተካ አይነት አይደለም፣ እንደሚባለውም ሰማያዊ ነው፣ የመላእክት ዜማ ነው ብለን ነው እየሰማን ያለ ነው። እና ቤተ ክርስቲያንን በዛ መልኩ ያገልግል እንጂ ግን እንደ ኢትዮጵያ ስናድግ ብዙ መስተጋብራችን አንድ ላይ ሆኖ ያደግን በመሆናችን ቅዱስ ያሬድ ያመጣው አበርክቶ በቋንቋም በዜማም በአስተሳሰብም በሰብህናም ብዙ ተጽዕኖ አድርጓል ኢትዮጵያን ላይ ብለን እናስባለን። ስለዚህ ይህንን እውቀት ይህንን ጥበብ መዘከር እና ለማወቅ መሞከር በኦርቶዶክስ ቤተ ክርስቲያን ብቻ መታጠር አለበት ተብሎ አይታመንም። ምክንያቱም ከሃይማኖታዊ እሴቱ ሌላ ለሀገር አብሮ ለመኖር ለአንድነት ትልቅ ፋይዳ ያለው ነው። ለኢትዮጵያዊነታችን ለማንነታችን በጣም መገለጫ ነው። ይህንን ደግሞ በቀጣይ ፈልፍሎ ሪሰርች አድርጎ መውጣት እንግዲህ ሌሎች ሀገር ታላላቅ የሙዚቃ ሰዎች እነ ሞዛርትን የመሳሰሉ ከመታወቃቸው በፊት በ500 ክፍለ ዘመን አካባቢ የነበረ ሊቅ ነው ብለን ነው የምናስበው ቅዱሱን። ስለዚህ ሰፊ ነው። አሁንም ቢሆን እዚህ ነው የሚከበረው እዛ ነው የሚልም አንዳንድ ነገሮች አሉ። ከውልደቱ ጀምሮ የተራመደበት የተጓዘበት መንገዶች ሳይቀሩ አስተምሮ እስከተሰወረበት ቦታ ያለው መከበር መዘከራ ብዙ ፕሮጀክቶች መሰራት መያያዝ አለባቸው። ሰንሰለቱ ህዝብ አንድ ነው። ነገ ሰሜኑ የምንለው በሙሉ የኢትዮጵያ ፓርት እንደገና ይህንን ፕሮጀክት ከፍ አድርጎት የበለጠ የኢትዮጵያ ፕሮጀክት ያደርገዋል ብለን ነው የምናስበው።